ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሰሃቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ አጅሩን ይቋደሱ። አንድ ጥያቄ ጠይቆ ነበር። እናንተ የሙስሊም ሚዲያዎች መቼ ነው ሳውዲ ውስጥ ለሚንገላቱት ወንድምና እህቶቻችን የምትናገሩት የሚል ነገር። አንድ ነገር ማሳወቅ የምፈልገው ነገር ምንድን ነው? አንድ ነገር በመጣ ቁጥር አንድ ነገር ሲመጣ እንዳለ ያ የመጣውን ነገር ተቀብሎ ማሻገር አንዳንድ ጊዜ ከባድ ነው የሚሆነው፣ ትክክለኛውን ምንጩን እስክታገኝ ድረስ። የሳውዲ ውስጥ የሚሰቃዩ ወንድምና እህቶቻችን ጉዳይ ሳይሰማን ቀርቶ አይደለም። እኔ ወላሂ አላህ ምስክሬ ነው፣ ልቤ ይደማል፣ ምንም ጥያቄ የለውም። ነገር ግን ፌስቡክ ላይ ዝም ብሎ የሚሯሯጠውን ኒውስ በሙሉ አምጥቼ እዚህ ጋር አቅርቤ ለእናንተ የሆነች ልጅ ተገረፈች፣ የሆነች ልጅ እንዲሆነች ብዬ በኋላ ልጅቷ ወጣ እኔ አልተገረፍኩም ብትል ደግሞ እንደገና እናንተ ሚዲያዎች የምታቀርቡትን አታውቁም፣ መረጃ በሌለው ነገር ልንባል ነው አይደለም? ስለዚህ ትክክለኛውን ምንጭ ለማግኘት አልሐምዱሊላህ ረብል ዓለሚን ሙከራ አድርጌ አግኝቻለሁ። ወንድማችን አይመን መሐመድ ይባላል። በሚቀጥለው ሐሙስ በዚክራ ፕሮግራም ላይ ዚክራ ፕሮግራምን እንዳለ ለዚህ ለማዋል በቀጥታ እሱን ከዚህ ኢንተርቪው አደርገዋለሁ ኢንሻአላህ። እናንተም ተዘጋጁ፣ ጥያቄዎችም ካሏችሁ ጠይቃላችሁ። ሳውዲ ውስጥ እያሉ እየተሰቃዩ ያሉ ወንድምና እህቶቻችን እየደረሰባቸው ያለው ግፍ እና በደል ሊቆም ይገባል፣ ምንም ጥያቄ የለውም። ድምፅ መሆን አለብን፣ ሁላችንም ድምፅ መሆን ይኖርብናል። ስለዚህ ከዚህ ወንድማችን ተነጋግረናል፣ ጨርሰናል። ኢንፎርሜሽኑን በትክክል አድርጎ ምንድን እየተደረገ ያለው ማን ነው የት ነው ጉዳዩ ያለው የሚለውን ነገር በሙሉ ይዞልን ስለሚቀርብ ኢንሻአላህ ከሱ ጋር ሰፋ ያለ ውይይት እናደርጋለን በዚህ ጉዳይ ላይ። ያለበለዚያ ግን ገና ለገና እኔ ፌስቡክ ላይ ያለ ነገር እዚህ ጋር አምጥቼ ለእናንተ ባቀርብና ነገረ መስተት ሆኖ ቢገኝ ምን መልስ የምንወቀሰው እኛ ነን። ያ ከሚሆን ትክክለኛ መረጃ እስልምና የሚያዘን ያንኑ ነው፣ ትክክለኛውን መረጃ ይዛችሁ ቅረቡ ነው የሚለው። ለምን በአንድ ወገን ብቻ አይተን ፍርድ ከሰጠን በዛ ወገን ደግሞ እየተሰራ ያለ ጥሩ ነገር ሊኖር ይችላል፣ እየተደረገ ያለ አናውቀው። ያንን ትክክለኛውን ነገር እስክናገኝ ብለን ነበር። አሁን አልሐምዱሊላህ ትክክለኛውን ነገር አግኝተናል። ወላሂ ከባድ ነው። ፌስቡክን አንዳንዴ መግባት የሚያስጠላኝም ለዚህ ነው። ምክንያቱም የሚታየው ነገር ይዘገንናል፣ ልብ ያደማል። ህፃናት በተለይ ሱብሃነላህ ሲሰቃዩ ማየት በጣም ልብ የሚያደማ ነገር ነው። ቀላል ነገር አይደለም። እኔ ወንድም እዛ ጋር ጠይቆኝ ነበር ቅድም አይደለም፣ ወደኋላ ሁለት ዓመት ተመለስ እስኪ ወደኋላ፣ ወላሂ እዚህ ውስጥ ግባና አርካይባችን ውስጥ ሁለት ዓመት ወደኋላ ተመለስ። አብዛኛውን ጊዜ እናገር የነበረው አረብ ሀገር ስለሚሰቃዩ እህቶቼ ነበር። አብዛኛውን ፕሮግራሜን ለነሱ ነበር ነው የማውለው፣ አረብ ሀገር ውስጥ ላሉ ለሚሰቃዩ እህቶቻችን። ይሄ ነገር ሳይፈጠር በፊት ማለት ነው፣ በመንግስት ደረጃ ይሄ ነገር ሳይፈጠር በአሰሪዎቻቸው እንኳን የሚደርስባቸውን እንግልት፣ ያለባቸውን ችግር፣ እንደገና ደግሞ ከዛም አልፎ ሰርተው ጥረው ግረው ያገኙትን ገንዘብ ደግሞ እኛው ራሳችን ሙስሊም ወንዶች ደግሞ ገንዘባቸውን እየበላን መከራቸውን ያበላንበትን ይህን ሁሉ ሁኔታ ተናግረናል። ስለዚህ ቀደም ሲል የጀመርኩት ነገር ነው፣ ይሄ አሁን ጉዳይ አይደለም። እህቶቻችን ችግር ደርሶባቸዋል፣ በፊትም ችግር ደርስባቸው ነበር። እያንዳንዱ የሚደርስባቸው ችግር እያንዳንዱን ዜጋ ይመለከተዋል። እያንዳንዱ ዜጋ ሳውዲ ውስጥ ወንድምና እህቶቻችን ላይ የሚደርሰው ችግር ይመለከተዋል። ነገ አላህ ሱብሃነሁ ወተዓላ የሚጠይቀ ነው፣ ምንም ጥርጥር የለም። ይሰቃያሉ፣ ይቸገራሉ፣ በጣም ብዙ ነገር ደርሶባቸዋል። የሞቱ ህፃናትም አሉ። ይሄን ነገር ሰምቻለሁ፣ በጣም ነው ያዘንኩት። ገባችኋለሁ። ግን እኔ አሁን ዝም ብዬ ራሴ ፌስቡክ ላይ ያየሁትን ማቅረብ አልፈልግም። ወንድማችን አይመን መሐመድ ኢንሻአላህ ሐሙስ ዕለት ተዘጋጅቶ ይመጣልናል። በዚህ ጉዳይ ላይ ብዙ የምንነጋገረው ነገር ይኖራል ከሱም ጋር ኢንሻአላህ። እናንተም ጥያቄዎች ካሏችሁ ጥያቄዎቻችሁን ታዘጋጃላችሁ፣ እንጠይቀዋለን። ከጠየቅን በኋላ ደግሞ የምናገኘው ምላሽ ትክክለኛው ምን እንደሆነ እንረዳለን። ከዛ በኋላ ግን እዛ ጋር መቆም የለበትም። አሁን እኮ ትልቁ ችግር ምንድን ነው? ሚዲያዎች ሁሉም አስተላለፉት። እሺ፣ ከዛስ በኋላ ምንድን ነው መደረግ ያለበት? ሁሉም የሚመለከተው ክፍል በዚህ ጉዳይ ላይ መግባት ይኖርበታል። እንደኔ አመለካከት መሻይኮቻችንም ቀሳውስቱም በሙሉ ይሄ የሙስሊሞች ጉዳይ ብቻ አይደለም፣ የኢትዮጵያኖች ጉዳይ እስከሆነ ድረስ በዛም በኩል በቤተ ክህነት በኩል ያሉ ሰዎችም የሃይማኖት አባቶች ዋቄፈቻውም ምንም ይህን ሃይማኖት የለኝም የሚለውም በሙሉ በዚህ ጉዳይ ላይ ይመለከተዋል። የሳውዲ እህቶቻችን ወንድሞቻችን ጉዳይ የሙስሊሞች ጉዳይ ብቻ አይደለም።
መሻይኮቻችንም ዑለማዎቻችንም በዚህ ጉዳይ መናገር አለባቸው። ከዛው በተጨማሪ ደግሞ ለሰላም እንሰራለን የሚሉ አክቲቪስቶች በሙሉ መናገር አለባቸው፣ መስራትም ይጠበቅባቸዋል። ከዛም አልፎ ቤተ ክህነትም ቀሳውስቶችም በሙሉ በዚህ ጉዳይ ላይ መናገር ይኖርባቸዋል። ይሄ የአንድ ቡድን ወይም የአንድ ሃይማኖት ጉዳይ አይደለም። ሰው መሆን ብቻ በቂ ነው ይህንን ነገር ለመናገር። ስለዚህ በወንድምና በእህቶች በተለይ በእህቶቻችን ላይ እየደረሰ ያለው በደል መቆም ይገባዋል። እንደ አንድ ዜጋ አሜሪካ የሆነ ቦታ ችግር ተፈጠረ የሆነ ሀገር ስትባል መጀመሪያ የምታደርገው ዜጎቿ ነው የምታስወጣው። የሆነ ቦታ ችግር ተፈጠረ ሲባል ዜጎቻቸውን ነው የሚያስወጡት። አይደለም እንዴ? መንግስትም በዚህ ጉዳይ ላይ ሊገባበት ይገባል። ዜጎች ናቸው እነዚህ። እንደውም ከሌሎቻችን የበለጠ እንደው ቦታ ሊሰጣቸው የሚገባ ዜጎች ናቸው። ለምን? ከመጀመሪያውም ከሀገራቸው ተሰደው ሲወጡ ቤተሰቦቻቸውን ለማሳደግ ራሳቸው እንዲያልፍላቸው ጥረው ግረው 24 ሰዓት ለፍተው የሚኖሩ እህቶች ናቸው። እንደገና እንደዚህ አይነት በደል ሲደርስባቸው ደግሞ በጣም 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 የሚያናድድ ልብ የሚሰብር ነገር ነው። ወላሂ ግን ይህንን ነገር ለማድረግ ደግሞ እያንዳንዳችን በአንድነት መነሳት ይኖርብናል። ስቃዩ የተጀመረው ዛሬ አይደለም። ስቃዩ የተጀመረው ቆይቷል እኮ እህቶቻችን ላይ የነበረው ስቃይ በጣም ቆይቷል። ቤት ውስጥ የሚሰቃዩ አሉ። አሰሪዋን ገደለች ተብሎ ምናም የሚወጣ አለ። ፍርድ ይሰጣል በትክክል ሳናቅ። አይደለም እንዴ? ከዛ በኋላ ደግሞ ውጭም ደግሞ የሚደርስባቸው በደል አለ። የተወሰኑ ሰዎች ጥፋተኛ ይሁን እንጂ አብዛኛውን ጊዜ እህቶቻችን ላይ ብዙ በደሎች ደርሰዋል። የምንሰማው ነገር አለ። ግን ትክክለኛውን ነገር አጣርተን ማቅረብ ይኖርብናል። ለምን? እስልምና የሚያዘውም ያንን ስለሆነ ያንን ለማድረግም ደግሞ ጥረት አድርገን አልሐምዱሊላህ ተሳክቶልናል። ሐሙስ ዕለት ኢንሻአላህ ወንድማችን አይመን መሐመድን ይዘን እንቀርብና ትክክለኛውን ኢንፎርሜሽን ለእናንተ እናደርሳለን። ከዛ በኋላ ደግሞ ከእናንተ ጋር ያለውን ውይይት እናደርግና ወዴት መኬድ አለበት ነው። ኢንፎርሜሽን ደረሰ፣ እሺ፣ አወቅን፣ ችግር ላይ ያሉ እህቶቻችን፣ እሺ፣ ምንድን ነው ማድረግ ያለብን? እያንዳንዳችን ከኛ የሚጠበቀውን ነገር ማድረግ ግዴታ አለብን። በእርግጥም ተጽዕኖ ሊያሳድሩ የሚችሉ ሰዎች አሉ፣ ምንም ጥያቄ የለውም። አክቲቪስቶች አሉ፣ የሃይማኖት አባቶች አሉ፣ ኡስታዞች አሉ፣ ተጽዕኖ ሊያሳድሩ የሚችሉ ከሚዲያው የበለጠ አንድ ነገር ወጥተው ቢናገሩ ንቃ አልቀበልም አላለም የሀገራችን መንግስት። ኸይር ኢንሻአላህ አላህ ያግዘን። አህመድ ጀዛከላህ ኸይር። እሺ ኢንሻአላህ። እሺ አህመድ፣ አንተ ራስህ እዛ ከሆንክ ያለኸው ሐሙስ ዕለት እንደውም ፈቃደኛ ከሆንክ በዚህ ጉዳይ ላይ ከወንድማችን አይመን ጋር ብትገኝ እዚሁ እና ይህን ጉዳይ ደግሞ የበለጠ ሰፋ አድርገን ብንነጋገርበት ደስ ይለኛል። የሀገራችን መንግስት አልቀበልም አላለም አለ። እሱንም ደግሞ የሚመለከተውን ክፍል እኔ በዚህ ሳምንት ኢንሻአላህ ለማነጋገር ሞክራለሁ። ኢትዮጵያ ኤምባሲም ቢሆን ደውለን አምባሳደሩንም ለማግኘት ጥረት እናደርጋለን። የሚመለከታቸውን ወገኖች በሙሉ እንጠይቃለን። በመንግስት በኩልስ እየተደረገ ያለው ነገር ምንድን ነው? ከነሱ ሲሰማ ይሻላል እኮ እኛ በግል ከምናወራው ነገር ይልቅ። አሁን ለምሳሌ ኢትዮጵያን ኤምባሲ አቅርበን አምባሳደሩን ምን እየተደረገ ነው፣ መንግስት ምን እያደረገ ነው የሚለው ነገር ከአምባሳደሩ አፍ ብንሰማው እናንተም ትክክለኛውን ነገር ትረዳላችሁ። እዛም ሳውዲ ካሉ ወንድምና እህቶቻችን እንደ አህመድ አይነቱ እንደና አይመን ሌሎቹም ይኸው እዚህ አካባቢ እንዲህ አይነት ችግር እየደረሰ ነው ብለው ትክክለኛው መረጃ ሲያቀርቡልን እኛም ለእናንተ እናቀርባለን። ነገር ግን ይሄንን ነገር ማወቅ ብቻ ሳይሆን በስራ ላይ ማዋል ይኖር የሚቀጥለውንም ከዚህ በኋላ ያለው ነገር ምንድን ነው። ሱብሃነላህ፣ እነዚህ ወንድምና እህቶች እኮ አላህ ላይ ተመክተው አላህ ላይ ተጠግተው አላህ ላይ ተወክለው ነው እኮ አሁን ወደ ኢትዮጵያ የሚሄዱት። አላህ ያሳያችሁ እንግዲህ ከሀገሯ ልትሰራ ወጥታ ምናልባት ገጠር ይሆናል ያሉት ቤተሰቦቿ፣ ቤተሰቦችን አባቴን አሳልፍለታለሁ ከድህነት ይወጣል በእኔ ምክንያት ብላ ገና ሄዳ እኮ ሰርታ ትንሽ ማደግ የሚባለው ነገር ገና ስታየው እኮ ነው ወደ ኢትዮጵያ ልትመለስ ነው። የሞራል ውድቀትም እኮ አለ፣ የሳይኮሎጂም ጉዳይ አለ። ከዛ በኋላ ገብተው ምንድን ነው የሚሆኑት? እሺ መንግስትም ይውሰዳቸው። ከዛ በኋላ እነዚህ እህቶችና ወንድሞች እሺ ኢንሻአላህ፣ እነዚህ ወንድምና እህቶች እዛ ሄደውስ ምንድን ነው የሚሆኑት? የዛሬ 4 ዓመት እኔ ኢትዮጵያ በሄድኩበት ጊዜ ኤርፖርት ውጭ ስታለቅስ ያየዋት ልጅ አለች። ከአረብ ሀገር መታ እቃዋ በሙሉ ተዘርፎባት፣ እዛ ባሉ ሌቦች ተዘርፎባት፣ የገጠር ልጅ ነች። መሄድ አልቻለችም ወደ ገጠር እንኳን። እዛም ከሄዱ በኋላ ምንድን ነው የሚደረገው? ህብረተሰቡ ግዴታ አለበት። ልክ አሁን ለአባይ እየተረባረብን እንዳለ ነው፣ ለእነዚህም እህቶቻችን መረባረብ አለበት። አገር ያለ ዜጋ እኮ ባዶ መሬት እኮ ነው። አገር ያለ ዜጋ ባዶ መሬት ነው። አገራችን እያሳደግን እየጣርን እንዳለ ነው፣ ለአባይ እንደዚህ እየለፋን ማሻአላህ ጥሩ ስራ እየተሰራ እንዳለው ሁሉ እነዚህም ወገኖቻችን ሊደረስላቸው ይገባል። ከዛ በላይ መሆን አለባቸው።
እነሱ ከሌሉ ህዝቡ ከሌለ እንዴት አገር ይኖራል? አገር ባዶ መሬት እኮ ነው የሚሆነው። ሱብሃንአላህ። እዚህ ኢንሻአላህ በዚህ ጉዳይ ላይ ሁላችንም ይመለከተናል። አንዱን ብቻ ነጥለን የሚመለከተው ክፍል ይሄ ነው ማለት የለም። ኡስታዞቹ ለምን ዝም አሉ? ዑለማዎቻችን ለምን ዝም አሉ የሚል ነገር አይቻለሁ። ዑለማዎቹ ብቻ ናቸው እንዴ? ሌላው ህብረተሰብ፣ እኔ፣ አንቺ፣ አንተ፣ እኛም የምንችለው ማድረግ አለብን። እሺ፣ የሌላው ሃይማኖትስ? የሃይማኖት አባቶች ለምን ዝም አሉ? ቀሳውስቶቹ ለምን ዝም አሉ? በሃይማኖት የማያምኑ ሰዎችም አሉ አይደለም እንዴ? ተጽዕኖ ሊያሳድሩ የሚችሉ እነሱስ ለምን ዝም አሉ? እነሱን አይመለከትም? ይሄ የሂጃብ ጉዳይ አይደለም፣ ይሄ የአባያ ጉዳይ አይደለም፣ ይሄ የህልውና ጉዳይ ነው። አላህ የሰጣቸውን መብት ከላይ የተሰጣቸውን መብት ነው የተገፈፈባቸው። ሰብአዊ መብት ማለት ደግሞ የማንም ሰው ግዴታ ነው፣ ግዴታ ነው በቃ። ምንም ይሄ በፍላጎት በፓስፖርት የሚሰጥ አይደለም። ሰብአዊ መብት አላህ ሱብሃነሁ ወተዓላ የሰጣቸው ነው። ይህንን ነገር ይህን ሰብአዊ መብታቸውን ደግሞ ማንም ሊገፋቸው አይገባም። ያሳዝናል። ብዙ ጊዜ የሚደርስብን ነገር ወላሂ ይኸው ከሞጣ አለፈ ስንል ደግሞ አሁን ይኸው ተመልከቱ፣ እህትና ወንድሞቻችን እንዴት እየሆኑ እንደሆነ። ኢንሻአላህ ኢንሻአላህ አልሐምዱሊላህ። ቴክስቶቹን በኋላ ስለማያቸው መልስ እንሰጣለን ኢንሻአላህ። አሁን ቴክስት የማንበብ ትንሽ እንዳይረብሽ ብዬ ነው ተውኩት። የሙስሊሙ ጉዳይ አይደለም ፎዚያ፣ ይሄ የሙስሊሙ ጉዳይ ብቻ አይደለም። አጥብቀን ልናጤንበት ይገባል። የሙስሊሙ ጉዳይ ብቻ አይደለም። ሂጃባቸው ተገፎ ወይም ደግሞ ሙስሊም ስለሆኑ ብቻ ሰላት አትሰግዱም ተብለው በደል የደረሰባቸው ወገኖች እኮ አይደሉም እነዚህ። ያ ቢሆን የሙስሊሙ ጉዳይ ይሆናል። ይህ የኢትዮጵያኖች ጉዳይ ነው። የሰብአዊ ሰው ነኝ የሚል ሰው በሙሉ ጉዳይ ነው። የሰው ልጆች በሙሉ እንዴ! ነቢዩ ሰለላሁ ዐለይሂ ወሰለም ለእንስሳ ዘኑ ብለዋል እኮ። እንስሳን አላግባብ አትበድሉ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ዛፍ አላግባብ አትቁረጡ ብለዋል። እንደውም ዛፍ እንዳንቆርጥ እኮ የተደረገብን እኮ ጦርነት ላይ እኮ ነው። ጦር ሜዳ ላይ ሄዳችሁ ከጠላቶቻችሁ ጋር ስትዋጉ አላግባብ ዛፍ እንዳንቆርጡ፣ ጦር ሜዳ ላይ ሄዷችሁ ከጠላቶቻችሁ ሊገሏችሁ ከመጡ ጠላቶቻችሁ ጋር ስትዋጉ የሚያስፈልጋችሁን ለመብላት የሚያስፈልጋችሁን ብቻ ከብት ረዱ እንጂ ያላግባብ አትረዱ። ከዚህ የበለጠ ትምህርት አለ? ማንኛውም ሰው ነኝ የሚል በሙሉ ሊሰማው ይገባል። ወላሂ ሊሰማን ይገባል። እንደ እኛ በልተን ጠጥተን ተዝናንተን እየኖር እነሱ ያሉበት ሁኔታ ተመልከቱ። ሱብሃነላህ። ሙቀቱ አለ። ሳይኮሎጂው ብቻ በቂ ነው፣ ሌላ ሁሉ ነገር ቀርቶ። ሚሊዮነር የሆነ ሰው ትልቅ ባለ አምስት ኮከብ ሆቴል ውስጥ ብታስረው እና የፈለገውን እየበላ እየጠጣ ቢቆይ እስረኛ መሆኑን ከነገርከው ግን ሳይኮሎጂው ይጎደዋል። አምስት ኮከብ ውስጥ መኖሩ አይደለም መዝናናቱ አይደለም፣ እስረኛ ነህ የሚለው ነገር ግን ሳይኮሎጂው ይጎዳዋል። ስለዚህ እነዚህ እህቶቻችን ሄደው ገና የሚጠብቃቸው ነገር አለ። ምንም እኮ ቤት ሰርቻለሁና ቤት ሄጄ የሰራሁት ቤት ውስጥ እኖራለሁ ወይም ደግሞ ቢዝነስ አለኝና ወደ ቢዝነሴ መለሳለሁ የሚሉት ነገር የላቸው፣ ምንም ነገር የላቸው። ስለዚህ መልእክቴ ምንድን ነው? ኢንሻአላህ አላህ ሱብሃነሁ ወተዓላ ይርዳን ሁላችንንም። ይህ የሁላችንም ጉዳይ ነው። ፕሮግራማችን ድምፅ ይደጋገማል፣ ድምፅ ይደጋገማል። እንግዲህ ምና ወዶት ይሆናል ፌስቡክ አይሻ እየደጋገምሽ ስሚው። እንግዲህ ምን ይደረጋል? የሚያስጠላ ከሆነ ደግሞ አብሽር። እንግዲህ ለማንኛውም ይሄ የሁላችንም ጉዳይ ነው። አላህ ሱብሃነሁ ወተዓላ ይርዳን ሁላችንንም። ሁሉም የሚመለከተው ነው። እኛም እስከዛሬ ዝም ያልነው ትክክለኛውን ኢንፎርሜሽን ስንሰበስብ ለእናንተ ለማድረስ ብለን ነው። አንዳንድ ጊዜ ቸኩለን የምናወጣው ነገር ትክክል ካልሆነ በኋላ እንደገና ወቀሳም የሚቀርበው እኛው ላይ ስለሆነ ነው። እና ኢንሻአላህ የእህቶቻችን የወንድሞቻችን ጉዳይ በጣም አሳስቦናል፣ በጣም ልብ ያደማል። በአንድ በኩል ኸይር ስራ እዚህ ጋር አባይ እየተገነባ ነው፣ አባይ እየሞላ ነው። የአባይ ጉዳይ ደስ እያለን ሲመጣ ደግሞ በዚህ በኩል ደግሞ የእህቶቻችን ጉዳይ ደግሞ እያደማን ነው ያለው። እና አንዳንድ ጊዜ ስሜቶቻችንን በቃ ወደ ላይ ወደ ታች ነው የሚያደርግብን። ምንም ምን እንደምን እንኳን አላውቅም። እና እኔ በበኩሌ አላህ ምስክሬ ነው፣ ወላሂ በጣም ነው የተሰማኝ። ኢንሻአላህ ግን ሁልጊዜም ችግር ሲደርስ ምንድነው እኛ ስለ ችግሩ ብቻ ነው የምናወራው፣ መፍትሄው ምንድን ነው? ችግሩን ደጋግመን እናወራበታለን እናወራበታለን እናወራበታለን፣ መፍትሄው ላይ ሲመጣ ምንም ነገር የለም። ስለዚህ አሁን መፍትሄው ላይ ነው ማሰብ ያለብን። ምንድነው መፍትሄው? ወደ መፍትሄው እንሄዳለን። መጀመሪያ ያለውን ሁኔታ ኢንሻአላህ እናቀርብና ከህዝቡ ጋር ይሄ ነው ያለው ሁኔታ፣ ከዛ በኋላ ደግሞ የሚመለከታቸውን ክፍሎች እናነጋግራለን።
እኔ በዚህ ጉዳይ ላይ ኢንሻአላህ ወላሂ ቀሳውስቶቹንም ቢሆን የሌላ ሃይማኖት ተከታይ አባቶቹንም ቢሆን እየደወልን አናግረን ዝም ብለም እንትላላችሁ። ይሄ ሁላችንም ጉዳይ አይደለም ወይ? ለምን ዝም ማላችሁ? ዑለማዎቻችንም ተናገሩ በዚህ ጉዳይ ላይ ዝም አትበሉ። ይሄ እኮ ሱብሃንአላህ እንዴ ፍትህ እኮ ነው፣ ሌላ ነገር ምንም እኮ የለም። ኡስታዞቻችን ታስረው በነበረበት ጊዜ ለፍትህ አይደል እንዴ የወጣ ነው የጮህ ነው? አሁንም ፍትህ እኮ ነው እነዚህ ወንድምናቶቻችን የጎደለባቸው ፍትህ ነው እኮ ያጡት። ማንን ነው አሁን የምንለው? ስለዚህ ኢንሻአላህ ሁላችንም አንድ እስከሆነን ድረስ ደግሞ አላህ ሱብሃነሁ ወተዓላ ከኛ ጋር ነው። ምክንያቱም አላህ ሱብሃነሁ ወተዓላ አንድ እስከሆናችሁ ድረስ አላህ ከእናንተ ጋር ነው ብሎናል። በዚህ በሳውዲ እህትና ወንድሞቻችን ጉዳይ ኢንሻአላህ ይህን ያልካልኩኝ ያው ከእናንተ ጋር አሁን እንደዚህ በቴክስት ካልሆነ በስተቀር የእናንተንም ድምፅ እየሰማው ጥያቄ የምመልስበት ሁኔታ ላይ ስላልሆንኩኝ ኢንሻአላህ በሚቀጥለው ሐሙስ ለሁሉም ንገሩ። ወንድማችን አይመን መሐመድ፣ ወንድማችን አይመን መሐመድ ይመጣል ኢንሻአላህ። ከሱ ጋር ቃለ ምልልስ እናደርጋለን። አላህ ሱብሃነሁ ወተዓላ ያግዘን። በሰፊው የምንነጋገርበት ነገር ይኖራል። ምን እንግዲህ እዚህም ጦርነት ውጭም ስቃይ አላህ ይድረስልን። ዘቢባ ምን ይሄ እንደዚህ ነገር ሲመጣ ራሳችን ነው መጠየቅ ያለብን። ዛሀረ አልፈሳዱ ፊል በሪ ወል ባህር አለ አላህ ሱብሃነሁ ወተዓላ፣ ብክለት በየብስም በመሬትም ላይ ተስፋፋ። ቢማ ከሰበት አይዲ ናስ፣ ሰዎች ባመጡት በእጆቻቸው ባመጡት ነገር ነው ይሄ ሁሉ ነገር የሚመጣው ነው የሚለው። ስለዚህ እኛም ራሳችንን አሁን መለስ ብለን የምንመረምርበት ሰዓት ነው። እስኪ ራሳችንን ጠይቅ። እዛ የሚሰቃዩት ሌላ ቦታ የሚሰቃዩት ምንም ስላደረጉ እኮ አይደለም፣ እኛ ምን እያደረግን ነው ነው። እኛ ከአላህ መንገድ ወጥተናል ማለት ነው። እኛ ወንጀላችን በስቷል። ለምን አላህ ሱብሃነሁ ወተዓላ ሁላችንም እንደ አንድ ኡማ ነው የሚመለከተው። ስለዚህ እዛ ኢንዶኔዥያ ላይ ለሚደርሰው ችግር ወይም ደግሞ እዛ ቻይና ላይ ላሉት ሙሲቦች የሚደርሰው ችግር እነሱ ወንጀለኞች ስለሆኑ ነው የሚል አስተሳሰብ እንዳይኖረን። እዚህ ጋር ለምንሰራው፣ እዛ ጋር ለምንሰራው፣ ሁሉም ጋር ለምንሰራው ወንጀል ሊሆን ይችላል እነሱ ላይ የሚመጣው፣ ነገ ደግሞ እኛ ላይ ሊመጣ ይችላል። ስለዚህ ራሳችንን አሁን እንፈትሽ። እያንዳንዳችን ምንድን ነው ድሮ ሰሃባዎቹ ችግር እንደዚህ ሲመጣ ይሆን ነገር ሲመጣ ወጥተው አንድ ጊዜ ራሳቸውን ይጠይቃሉ፣ አላህን ያለቅሱበታል። ምንድን ያደረግኩት የሆነ ጥፋት አጥፍቻለሁ ማለት ነው። ዱዓ ይደረጋል። ራሳችንን እንመለስና እንጠይቀው፣ እውነት ነው ወይ እያደረግን ያለነው ነገር ለአላህ ተብሎ ነው ወይ? ውጫችንን አሳምረን ውስጣችን አምሯል ወይ? እኽላስ ያለው ስራ ነው ወይ የሚሰራው? እያንዳንዱ ሰው እኮ ራሱ ያውቀዋል የሚሰራውን ስራ። የምንሰራው ስራ እኽላስ ያለው ስራ ነው? ለአላህ ብዬ ነው የምሰራው? እስቲ ይሄን ነው ወይስ ፌስቡክ ላይ ማሻአላህ ብዙ ላይክ ለማግኘት ነው? ይሄን እነዚህ ነገሮች ራሳችንን ጠይቅና ወላሂ የውጭው ምንም አይደለም። ውስጣችንን እስካሳምርን ድረስ ግን አላህ ሱብሃነሁ ወተዓላ ችግሮቻችንን ያነሳልናል። በዱዓ ደግሞ እንበረታ። በዱዓ የማይፈታ ምንም ነገር የለም። ኢንሻአላህ አላህ ሱብሃነሁ ወተዓላ ይርዳን ሁላችንም። አላረዝምባችሁም ኢንሻአላህ። ግን መተዋወስ ነውና የተለመደው መተዋወስ አንድ ሁለት ነገር ሳልል ግን አልሄድም ብያለሁ ኢንሻአላህ። አንድ ጊዜ ምን ሆነ መሰላችሁ፣ አብደላህ ኢብን ዑመር ረዲየላሁ ዐንሁ የዑመር ኢብን ኸጣብ ረዲየላሁ ዐንሁ ልጅ፣ ማናችንም እንደሚያምረን አንድ ምግብ አማረው፣ አሳ መብላት ፈለገ። ማሻአላህ እርግዝና ላይ ያሉ እህቶቻችን ያውቁታል፣ አንድ ነገር ሲያምራችሁ እንዴት እንደሚያደርግ አይደለም። ከዛ ውጭ ደግሞ እኛ ራሳችን ዝም ብለን የሚያምረን ነገር አላለም። የሆነ ነገር አማረኝ ዛሬ እስቲ ማሻአላህ ይህን ስሪልኝ፣ ይህን ነገር አምሮኛል የምንለው ብዙዎቻችን የምንላቸው ነገሮች አሉ። ያንን ደግሞ አላህ ሱብሃነሁ ወተዓላ የሰጠው አልሐምዱሊላህ፣ ያ የአማረውን ነገር ሄዶ ያገኛል። አይደለም እንዴ? ገንፎ አማረኝ ብዬ ቤቴ ብናገር ገንፎ ይሰራልኛል። አልሐምዱሊላህ ረብል ዓለሚን አላህ ሱብሃነሁ ወተዓላ ስለሰጣቸው ይሰሩልኛል፣ እበላለሁ። የሆነ ሰው ደግሞ የሆነ ነገር አማረኝ ዛሬ ሰሞኑን እንደውም አይኔ ላይ እየሄደ ነበር ይሄ ምግብ ይላል፣ ያ ምግብ ይሰራለታል፣ ይበላል። አልሐምዱሊላህ አብደላህ ኢብን ዑመር ረዲየላሁ ዐንሁ አሳ አማረው፣ ሁላችንም እንደሚያምር ማለት ነው። ባለቤቱንና ቤተሰቦቹን ሰበሰበና ሰሞኑን አሳ በጣም አምሮኛልና ባካችሁ አሳ ከየትም ፈልጋችሁ አምጡ አላቸው። ሚስትም ተሯሯጠች፣ ቤተሰብም ተሯሯጠ። ለአብደላህ ኢብን ዑመር ረዲየላሁ ዐንሁ አሳ ለማግኘት በጣም ብዙ ደከሙና በጣም ከመጨረሻ ላይ ከስንት ድጋም በኋላ አሳው ተገኘ። ተደስታ መጣችና ባለቤትየው ጠበሰችና አልሐምዱሊላህ ያማረህን ነገር አሳውን እኮ አገኘንልህ ይኸው ብላ አቀረበችለት። አብደላህ ብን ዑመር ሚስቱን አመሰገናትና ሁሉንም ጀዛኩም ላሁ ኸይር አለና ሊበላው ያን ያማረውን አሳ ሊበላው ሲል በር ተንኳኳ። ሰላሙ አለይኩም፣ መንገደኛ ነኝ የምበላው የለኝም የሚል ምስኪን በር አንኳኳ።
አስቡት። ሰሞኑን በሙሉ አሳ ሲያምረኝ ነበር። መጨረሻ ላይ አማረኝን አሳ አገኘሁት። ልበላው ተዘጋጅቼ ያንን ፍላጎቴን ላረካ ስል ምስኪን በር አንኳኳ። እምበላው የለኝም እባካችሁ አለ። አብዱላህ ብን ዑመር ረዲየላሁ ዐንሁ ወዲያውኑ ቁጭ አረገ። አልበላውም፣ አልቀመሰውም። ቁጭ አረገና ሚስቱን ጠራትና ስጭ ውሰጅና አላት። ዴ አለች። ምን ማለት ነው? ይህንን አሳ ውሰጅና ለምስኪኑ ስጭው። እንዴ እኔን አስቸግረ ቤተሰቡን በሙሉ አስቸግረ ይሄ ሁሉ ለፍተን አምሮኛል ብለ በመከራ በስንት መከራ የተገኘውን አሳ አምጥተንልህ አንተ እንደገና መልሰ ለምስኪን ይሰጥ ትላለህ? አዎ መጀመሪያም ያማረኝ እኔ ነበርኩ አይደል አላት። አዎ አሁን ደግሞ መስጠት አማረኝ። በቃ አማረኝ፣ ስጭው። አሳው ወጣና ለምስኪኑ ተሰጠው። ጥያቄው ምንድን ነው? አሁን እንግዲህ ከሰጠው በኋላ እኮ ሌላ የሚበላው ነገር እዚጋ የለውም። እኔ እዚህ ጋር ይሄ ነገር አለ፣ ፓስታው አለ ምናምን የሚለው ነገር የለም። በቃ አሳው ሄደ። ጥያቄው ምንድን ነው? ብዙ ምስኪኖች ቤታችን በር አንኳኩተዋል። ብዙ ምስኪኖች በህይወታችን ውስጥ መጥተዋል። እየበላንም ቤታችን ተንኳኩቷል። አንስተን ሰጥተናል። አንስተን አንስጥ የምንበላውን ነገር፣ ሌላስ ምግብ ሰጥተናል። ከዛ ጋር ተመሳሳይነት ያለው የምትወዱትን ነው ስጡ የተባለው አይደለም? ወይስ ትርፍራፊ ነገር ድመት ሊበላው የሚችለው ነገር ነው አሳልፈን የሰጠነው ለምስኪኑ? እነዚህ ሰዎች ለምን እንደሚበልጡን አያችሁ? ለዚህ ነው የሚበልጡ፣ ያላቸውን ነው በቃ ሰጥተው። አልሐምዱሊላህ ዘይባ መስጠት አማረሽ? ቆየሻ ከወለድሽ እኮ አንቺ፣ መጀመሪያ ነበር እኮ አሁን አይደለም አይደል? አላህ ይውደዳችሁ። እነዚህ ሰዎች ያላቸውን ነው የሚሰጡት፣ ያላቸውን። ከዛ በኋላ ወደ አላህ በቃ አለቀ። እኛ አላህ ከሰጠን ላይ እስኪ ትንሽ ነገር እንደው ደህና የምንለውን ነገር ብንሰጥ እንችላለን? ራሳችን እንጠይቅ። እነዚህ ነገሮች አንቀው ስለያዙን እኽላስ ያለው ስራ ስለማንሰራ አላህ ስብሓነሁ ወተዓላ ነገሮችን ይይዝብናል። ያላቸውን ቤት ውስጥ ያለው ነገር ይሄዳል። በቃ የሚቀመጥ ምንም ነገር የለም። እንደነሱ እንሆን እያልኩ አይደለም። በጣም ከባድ ነው እንደ ሰሃባዎቹ መሆን። ነገር ግን አላህ ከሰጠላኝ እንደዚህ አሁን አብደላ ብን ዑመር እንዳደረገው እስቲ የሆነ ትንሽ ነገር ወርወር እናርግ። እንደዚህ እያደረግን በሄድን ቁጥር፣ ሰደቃ እያወጣን በሄድን ቁጥር በላ የሚመጣው በላ ይመለሳል። ከዛ በኋላ ምን ይሆናል? እንግልቱም ስቃዩም የሚደርስብን ነገር በሙሉ አላህ ስብሃነ ወተዓላ ለምን የሚቆጣጠረው? እጃችን አንስተን ያረብ በዛች ሰደቃ እንደ ባወጣሁት ሰደቃ ይዣለሁ፣ በሷ ይሁንብህ ጌታዬ። ሳውዲ ያሉ እህቶችን እባክህ ፈርጃቸው። አላህን የምንይዝበት ነገር ይሆናል። ዋሻ ውስጥ የተዘጋባቸው ሶስት ወጣቶች ያቀረቡት ነገር ይሄን አይደለም? ይሄን እውነት ለአንተ ብዬ አድርጌ ከሆነ ጌታ ይሄን ዋሻ ክፈተው፣ እናንተም ነገ ሰደቃው ታወጡና ጌታ እውነት ለአንተ ብዬን አድርጌ ከሆነ እህቶቻችንን ነጃ አውጣቸው፣ ፈርጃቸው። አሁን ችግሩ ምንድን ነው? ውጫችን አሳምረ ነው አላ ውጫችን ማሻአላህ እምር ብሏል። ውስጣችን ግን ካላማረ ጥያቄ አለው። ቱኒዚያኖች የሚገርማችሁ ነገር ቱኒዚያ ውስጥ አንድ ከተማ አለች፣ ወጣ ያለች። ቤታቸውን ሲሰሩ የውጭውን ከውጭ ስታዩት ቤቱ በጣም ያስጠላል። ምንም በቃ ከውጭ የሚታየው ቤት ምንም እዚህ ግባ የሚባል አይደለም። ውስጥ ስትገቡ ግን ማሻ አላህ ተባረከ ራህማን ነው። እንዲያው በሚገርም ሁኔታ ነው ውስጡ የሚያምረው። እና ተጠየቁ፣ ለምንድን ነው እንደዚህ የምታደርጉት ሲባሉ የምንኖርበትን ነው የምናሳምረው፣ ከውጭማ ያለውን ካሳመር ሰው እኮ ነው የሚያየው ይላሉ። ሰው ለሚያየው ለምን እናሳምራለን? እኛ የምንኖርበትን ግን እናሳምረውና አምሮን እንኖራለን። እኛ ጋርም ወደ ኢትዮጵያ ስትመጡ ደግሞ ውጩ ነው የሚያምረው፣ ውጩን አሳምረ ነው ማሻአላህ፣ እንትኑ ግንቡ ወደ ላይ ወጥቶ ሽቦ እስከ ላይ ምናምን ኤሌክትሪክ ተደርጎበት ምን ተብሎ ፓ የነገሌ ቤት ተብሎልን ተነግሮ ውስጥ ሲገባ ቤቱ ሊያምር ይችላል። ቤቱን እያልኩ አይደለም፣ ነገር ግን ውስጥ ያለው አክላቅ ደግሞ ባህሪያችን እንዴት ነው? እርስ በርስ ስምምነት አለ ወይ? ሰላም አለ ወይ? እነዚህ የቱኒዚያ ዜጎች ግን እንደዚህ ነው የሚያደርጉት። ሱብሃነላህ፣ ይህን ያደርጋሉ። አስቡት፣ አላህ ያሳያቸው። ስለዚህ በተቻለ መጠን ውስጣችንን እናሳምረው፣ ውስጣችንን እናጥራ። ውስጣችን ሲጠራ ውጫችን ይጠራል። አስሐበል ካህፍ ወጣቶቹ፣ ወደ ዋሻ የገቡት ወጣቶች ታሪካቸውን አይታችሁ እንደሆነ ምንም ታሪክ የላቸው። ምንም ታሪካቸው ላይ ምንም እዚህ ጋር ተምረው ነበር እገሌ የሚባለው ዓሊም ጋር ነበር ቁርአን የቀሩት፣ እንደዚህ አድርገው ነበር፣ ያለፈ ህይወታቸው ይሄ ነው የሚል ታሪክ የላቸውም። አስሓበል ካህፍ ወጣቶቹ ላኢላሃ ኢለላህ
ጉዳት ሊደርስበት ሲል አዩ ሰሙ ብድግ አሉ። ሊሆንም አይችልም ላኢላሀ ኢላላህማ እንዴት ተደርጎ ይጎዳል? ሱብሃንአላህ ብድግ አሉ። ዋሻው ስገቡ 300 ዓመት በላይ ተኙ። ታሪክ ከኋላ ምንም ታሪክ የላቸው፣ ግን ኢኽላስ አለዋ እዚህ ጋር ለላኢላሀ ኢላላህ ተነሱ። አላህ ሱብሃነሁ ወተዓላ ላኢላሀ ኢላላህ እነሱን 309 ዓመት አስቀመጠና አወጣቸው። የምንሰራው እያንዳንዱ ስራ ትንሽም ብትሆን ኢኽላስ ካላት ለአላህ ሱብሃነሁ ወተዓላ ብዬ ነው የምንሰራው ካልን አላህ ሱብሃነሁ ወተዓላ ያችን የጠራችውን ነገር ትልቅ ያደርጋታል። እዚህ ኢንሻአላህ መተዋወቅ ስለሆነ የአላህ ነቢዩ ሰለላሁ ዓለይሂ ወሰለም ስም ያልተጠራበት ቦታ ደግሞ ኸይር የለውምና ለዚህ ብዬ ነው እግረ መንገዴ ይህን ያልኩት። ነገር ግን ሳውዲ እህቶቻችንን ጉዳይ ከምንም ነገር በላይ ኢንሻአላህ ልንመለከተው ይገባል። እያመመን ብቻ መቀመጥ የለብንም። እንኳን አመመን እንደው ልባችን መታመሙ በዚህ ጉዳይ ጥሩ ነው፣ ያነሳሳናል። አይ በጣም ፎዚያ መታመማችን ጥሩ እኮ ነው። እንደው እምም ሲል እዚህ ጋር ሲያመን አሁን እንነሳለን። ይሄ ነው የተለመደው ነገር። ይሄ የሆነ እኮ እኛ ሁልጊዜም የሆነ ነገር ነው የሚያነሳን እንጂ ዝም ብለን ተኛና የሆነ ችግር ሲመጣ ብድግ የምንለው ነገር አለ እንዴ? የጁማ ኹጥባ አንድ ሰው ጥሩ ኹጥባ የሰማ ቀን በቃ ጁማ ወጥቼ እንደ ሙጃሂድ ልሁን የሚል ስሜት ይመጣበት የለ? እንደዛ ነን። ከዛ ቅዳሜና እሑድ ቆይቶ ሰኞ ደግሞ ወደ ዱንያው ነው የሚገባው። አሁን ይሄ መሆኑ ጥሩ ነው፣ ያነሳሳናል ሁላችንም። እስቲ ምንድን ነው ወዴት እንሄዳለን ምን ማድረግ አለብን የሚለውን እንሻአላህ እንደነገርኳችሁ ከአላህ ስብሃነሁ ወተዓላ ጋር ቃል ገባላችኋለሁ። አይመን መሐመድ ወንድማችንን እንሻአላህ ሐሙስ ይዘነውን ቀርብና ከእሱ ጋር ብዙ እናወራለን። ብዙ የምንለው ነገር ይኖራል። የእነሱ የህፃናት ጉዳይማ ተይ፣ የህፃናት ጉዳይ በጣም ነው የሚዘገን ነው። አሜሪካን ሀገር ብዙ ግፍ ሰርተው የሚታሰሩ ሰዎች አሉ። ሰው ገለው ብዙ ነገሮችን አድርገው የሚታሰሩ ሰዎች አሉ። እዛ እስር ቤት፣ ትልልቅ እስር ቤት ውስጥ እንደዚህ አይነት እስር ቤት የሚገቡ ሰዎች ያሉበት ቦታ ላይ ሁሉም የሰሩት ወንጀል ከባድ ነው። አንዱ ስድስት ሰው ገለዋል፣ አንዱ አስር ሰው ገለዋል፣ አንዱ እንደዚህ በቃ በጣም ትልልቅ ወንጀሎች የሰሩ ሰዎች የሚገቡበት ነው። የሚገርማችሁ ነገር ግን እነዚህ ወንጀለኞች ራሳቸው ሰው ገለው የሚገቡት ወንጀለኞች ራሳቸው የሆነ ሰው ህፃን ልጅ ገሎ ታሰረ ከተባለ ይገሉታል። ህፃን ልጅ ገሎ እስር ቤት ገባ ከተባለ እነዚያ እስረኞች ራሳቸው ይገሉታል። ምንም የላትማ ህፃን ልጅ እኮ ምንም እኮ ሰው ላይ እኮ ያሉ ነገሮች ናቸው እኮ ህፃናት እኮ ሱብሃንአላህ። እንዲህ በጣም እኮ የሚያሳዝ ምንም እኮ የላቸውም። ንጹህ እኮ ማለት እኮ ነው። የእነሱን ነገር ማየት ደግሞ ይከብዳል። በ1977 ነው 84 በነበረው ድርቅ እኮ ያችን ህፃን ልጅ ፎቶ ያነሳው ሰውዬ እኮ የህፃኗ ጉዳይ ልቡን ስለመታው ስላቆሰለው ነው እንዴ ፎቶ አንስቶ ተሸልሞባት እንዴት ነው ልታድናት ሙከራ ላደረግከው ተብሎ የጠየቀ ለቀረበለት ጥያቄ ምላሽ ስላጣ እኮ ነው መጨረሻ ላይ ጽሁፍ ጽፎ ራሱን የገደለው። ትልቅ ሴትስ ብትሆን ትልቅ ሰውስ ቢሆን የህፃን ነገር ሲሆን ሱብሃነላህ። አላህ ስብሃነሁ ወተዓላ ይጠብቀን ነው። አጎቴ ከሞተ ዛሬ ሶስተኛ ቀኑ ነው። ዱዓ አድርጉለት፣ አላህ ይዘንለት። ዘይባ አጎትሽን አላህ ስብሃነሁ ወተዓላ የጀነተል ፊርደውስ ያርጋቸው። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዓለይሂ ወሰለም። አጎትሽን አላህ ስብሃነሁ ወተዓላ የጀነተል ፊርደውስ ያርጋቸው። ከአዛብል ቀብር ከአዛብና ነጃወተ ፊርደውስን የሚያገኙ አላህ ያደርጋቸው። ሁላችሁም ቤተሰብ የሞተባችሁ በሙሉ አላህ ስብሃነሁ ወተዓላ ከቀብር ቅጣት ነጃ ወጥቷቸው ፊርደውስ የሚያገኙ አላህ ያደርጋቸው። ያለፈ ስራችሁን በሙሉ መጥፎ ነው ሸር ሰርጄላችኋለሁ፣ ኸይር ኸይሩን ብቻ ጽፌላችኋለሁ ብሎ ሁሉም ኸይር አግኝተው አልሐምዱሊላህ ብለው ፍርደውስ የሚገቡ አላህ ያደርጋቸው። የሞቱትን ሁሉንም ቤተሰቦቻችሁንም ዘመድም ወዳጅም በዚህም ባለፍነው ሳምንት በሙሉ አላህ ሱብሃነሁ ወተዓላ እነሱንም ይማራቸው እኛንም ይማረን። እኛ ምህረት ያስፈልገናል፣ የአላህ ምህረት ያስፈልገናል። አንዳንድ ጊዜ ትልልቅ ሰዎች እናትና አባቶቻችን አያቶቻችን ወላሂ ያለፉትን እንደው አንዳንዴ እንኳን ሄዱ አትሉም? አሁን ያለ ሁኔታ ስትመለከቱ እንኳን ሄዱ የሚያሰኝበት ደረጃ እኮ ነው ያለ ነው። ይህንን ላያሳያቸውን አላህ ሱብሃነሁ ወተዓላ ኸይር ስራቸውን ይዘው እንዲሄዱ ያደረጋቸው። ስለዚህ ኢንሻአላህ እኛም ኸይር አላህ ሱብሃነሁ ወተዓላ ይወፍቀን፣ እናንተም አላህ ሱብሃነሁ ወተዓላ ኸይሩን ይምረጥላችሁ። ቤተሰቦቻችሁን ያለምንም ችግር ያለምንም ጭንቀት ሲራጥን አልፈው ጀነተል ፊርደውስ የሚገቡ አላህ ያደርጋቸው። ከዚህም በኋላ ያለውን ትውልድ አላህ ሱብሃነሁ ወተዓላ ወደዚሁ የሚመለስ ዲኑን የሚጠቅም ትውልድ አላህ ያደርገው። የሚወለዱ ህፃናቶችን በሙሉ አላህ ሱብሃነሁ ወተዓላ ቀናው መንገድ የሚከተሉ አላህ ያርጋቸው።
ሳውዲ ውስጥ ላሉ ወንድምና እህቶቻችን ለሚንገላቱት፣ ለሚሰቃዩት፣ ለሚንከራተቱት፣ ግፍ ለደረሰባቸው በሙሉ አላህ በቃችሁ ይበላቸው። ዛሬውኑ አላህ ሱብሓነሁ ወተዓላ በቃችሁ ብሎ ኸይር የሚያገኙ አላህ ያደርጋቸው። የሚሰቃዩትን በሙሉ ስቃያቸው የሚቆምበት ቀን አላህ ያደርግላቸው። የሚሰቃዩትን ወንድምና እህቶቻችን በሙሉ ዛሬ አልሐምዱሊላህ ተፈርጀናል የሚሉበት ቀን አላህ ያደርግላቸው። እስር ቤትም ያሉትን ከእስር ቤትም ውጭ በሙቀት የሚሰቃዩትን የሞቱባቸውንም አላህ ስብሓነሁ ወተዓላ በእነሱ ዘመን ሰበብ ጀነት አልፊርደውስ ትኬት የሚሆኑ አላህ ያደርጋቸው። ህፃናት ያጡትንም አላህ ስብሓነሁ ወተዓላ ከዛ በተለየ የበለጡ ህፃናት ይተካላቸው። ኢትዮጵያም ገብተው ደግሞ የማይቸገሩ የማይሰቃዩ ኸይር ነገር የሚያገኙ አላህ ያደርጋቸው። የተደላደለ ነገር አላህ የሚያገኙ ያደርጋቸው። አላህ ስብሓነሁ ወተዓላ ኸይሩን ይምረጥላቸው። በእውነቱ በጣም ያሳዝናል። እዛ ያለው ወንድምና እህቶቻችን በሙሉ አላህ ሱብሓነሁ ወተዓላ ዛሬውን የመጨረሻ ቀን ነው በቃ ከዚህ በኋላ ስቃይ አብቅቶላችኋል የሚላቸው አላህ ያደርጋቸው። ሙሳ ዓለይሂ ሰላም በአምስት ደቂቃ ውስጥ ዱዓ አድርገው አላህ ሱብሓነሁ ወተዓላ እንደተቀበላቸው የእኛንም ዱዓ አላህ ሱብሓነሁ ወተዓላ ተቀብሎን እህቶቻችንን አላህ ይፈርጅልን። ዛሬ ኸይር የሚያገኙበት ቀን አላህ ያደርገው። ሁላችሁም ኸይር የምታገኙበት ቀን አላህ ያደርገው። አሚን ወሰላሙን ዓለ ሙርሰሊን አልሐምዱሊላሂ ረቢል ዓለሚን። እንግዲህ ያ ጀማ መቼ ምን ይደረጋል? ከባድ ነው፣ ከባድ ነው። ሲወራ እንዲህ ስናወራው ለእኛ ይቀለናል፣ ለደረሰበት ሰው ግን ከባድ ነው። አዎ ነፍሴ ነፍሴ ሲል ሱብሓነላህ። በጣም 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 በኸይር የሚሞቱ በጣም ብዙ ሰዎች አሉ። ኻቲማችን አላህ ያሳምርልን ነው። ከፍሮ የሞተ ሰው አለ አይደለም? ከፍሮ መሞት እኮ አለ። ዘይባ አላህ ይጠብቀን። አቢሲኒያ ከተሰደዱት እኮ ውስጥ እኮ ያኔ በሰሃባዎች ውስጥ አቢሲኒያ ከተሰደዱት ውስጥ እኮ ከፍሮ የሞተ እኮ አለ። እኛንተ እኛ በአሁኑ ዘመን ያለ ነው አለም፣ በዛን ጊዜ እኮ ነው ማወራሽ። አቢሲኒያ ከተሰደዱት ውስጥ ከፍሮ የሞተ እኮ አለ። ያ አላህ ይሄ አስፈራም። ታዲያ በእስልምና ላይ መሞት ደግሞ ትልቅ ነገር አይደለም እንዴ? ይህች ዱንያ ትንሽ ነች፣ ወላሂ አስቧት፣ ትንሽ ነች። 50 60 70 ዓመት ምን አላት? ከዛ በላይ እኮ አይደለችም። ከዛ በኋላ ዘጋ ኢንሻአላህ ጀነት እንገናኛለን የሚለውን ነገር ልብሽን ሰፋ አድርገሽ ተቀበዩ። ልክ አሁን አንቺ ለምሳሌ አሜሪካ ነበርሽ፣ ኢትዮጵያ ሄድሽ አይደለም? ቤተሰቦችሽን የቀሩትን አገኘሻቸው። ኢትዮጵያ ያሉት ደግሞ ምናልባት አረብ ሀገር ወይም ሌላ ሀገር ደግሞ ዘመዶቻቸው፣ ልጆቻቸው፣ ቤተሰቦቻቸው ርቀዋቸዋል አይደለም እንዴ? 10 ዓመት 20 ዓመት ተለያይተዋል። ልክ እንደዛ አድርገን እናስበው። ዱንያም እንደዛ ነች። ከአርባ ሀምሳ ዓመት በኋላ አንዳቸው ተነጥለው ወደ አኼራ ይሄዳሉ። ነገር ግን ምንድን ነው ነገ አኼራ ላይ ኢንሻአላህ አብረን እንሆናለን። ጀነት አላህ ስብሐነ ወተዓላ እንዲያስገባ እንደ አረጋለሁ። ጀነት ከገባን ደግሞ ዘላለም አብረሽ ካጎትሽም ከእህትሽም ከወንድምሽም ጋር ምትኖሪበት ነው። እንደዛ አድርገን እናስበው፣ ሰፋ እናርገው። አላህ ስብሐነ ወተዓላ ዘንድ ይቺ 1 ሚሊዮን 2 ሚሊዮን ዓመት የምንላት ለአንዳንድ ሰከንድ ልትሆን ትችላለች። አላህ መጨረሻችንን ያሳምርልን ነው። ከእናንተ ጋር በጣም ብቆይ ደስ ባለኝ፣ ግን ኢንሻአላህ ያው አላህ ስብሐነ ወተዓላ የፈቀደው ጊዜ ይህን ያህል ስለሆነ የግድ ልንሰነባበት ነው እስከሚቀጥለው ሐሙስ ድረስ። ሐሙስ ዕለት ላልሰሙት ማሰሙ ወንድማችን አይመን መሐመድ ኢንሻአላህ ይዘመተን ሰፋ ያለ ውይይት በወንድምና በእህቶቻችን ላይ እናደርጋለን። ቅድም የተጻፉትን ኢንሻአላህ እንግዲህ ወደ በኋላ አነባቸውና እንዴት አድርገን ሁላችንም ተገናኝተን በዚህ በእህቶቻችን ጉዳይ ላይ እንዴት እናወራለን፣ ምን እንላለን የሚለውን ነገር ኢንሻአላህ እዚህ ዋሽንግተን ዲሲም በዚህ ሁለት ቀን ነው መሰለኝ በሚቀጥለው ሳምንት አባይን በተመለከተ ይወጣል፣ የሚከበር ነገር አለ ኢንሻአላህ። አምባሳደሩም ሌሎች ሰዎችም ይመጣሉ። ቀኑን ስለረሳሁት ነው። ኢንሻአላህ ሁላችንም እዚህ የምንኖር እዛ መገኘት ይኖርብናል። የአባይም ጉዳይ የኛ ጉዳይ ስለሆነ የአባይ መሙላት የኛም የኢትዮጵያ መሙላት ነው። ሁላችንም ይመለከታል። ሙስሊም ክርስቲያን ሳይል ሁሉንም የሚመለከት ጉዳይ ነው። ስለዚህ በአባይ ጉዳይ ላይ ሁላችንም ሳንደራደር መውጣት ይኖርብናል። እዛ ወጥተን ያለውን ድጋፍ እናበረክት። አልሐምዱሊላህ ረብል ዓለሚን የፈረጅራ አባሎች ማሻአላህ በጣም አኩርታችሁናል። ገንዘብ ሲባል ሁላችሁም ገንዘብ አውጥታችሁ ለአባይ ግድብ ሰጥታችኋል። አልሐምዱሊላህ ረብል ዓለሚን በሙስሊሙ ስም ይሂድ ገንዘቡ። አልሐምዱሊላህ ዋናው ነገር እንዲሄድ ነው የሚፈለገው። ዋናውን ይህን አድርጋችኋል። ነገር ግን አሁን ደግሞ የድጋፍ ሰልፍ ይደረጋል። እዛ ላይ ደግሞ ተገኝተን ይህን ነገር የግድ አገራችን ኢትዮጵያ ስብሐነላህ ትልቅ ደረጃ እንድትደርስ እንደ ሌሎቹ ሀገሮች እነ ኳተር እዚህ ደረሱ፣ እነ ገሌ እዚህ ደረሱ አለም ሀገራችን እዚህ ደረጃ ደረሰች የሚለውን ደግሞ ያንን ነው ማየት ያለብን። ነቢዩ ሰለላሁ ዐለይሂ ወሰለም መካን ከምንም ነገር በላይ ወዱ ነበር። አገራችን የመውደድ ግዴታ አለብን። ዲናችንም የሚያዘን ያንኑ ነው። አገራችን ስትጎዳ እኛም እንጎዳለን። እና በተቻላችሁ መጠን የዛን ቀን ፕሮግራም አድርጉና እዛ ቦታ ላይ ተገኝተን
ድጋፍ ማበርከት ይኖርበት። በተለይ ደግሞ ሙስሊሙ ወደኋላ ቀርቶ ነበር በብዙ ነገር፣ በፖለቲካውም በምኑም። አሁን ይሄ ጊዜው ማሻአላህ ብዙዎቻችሁን አውጥቷቸዋል ወደ ውጭ። በተለይ እህቶቻችን ትልቅ ለውጥ ታመጣላችሁ በዚህ ሁኔታ ላይ። ምክንያቱም ባለፈውም የድምፃችን ይሰማ በነበረበት ጊዜ አብዛኛውን ስራ የሰራችሁ እናንተ ናችሁና ማይካድ ነገር ነው። ስለዚህ አሁንም ቢሆን በዚህ ጉዳይ ላይ እናንተ ትልቅ አስተዋጽኦ እያደረጋችሁም ነው፣ ከዚህም በላይ ይጠበቅባችኋል። ሌላው መልእክቴ ግን አሁንም በድጋሚ ለሃይማኖት አባቶች በሙሉ ይሄ ጉዳይ የሁላችንም ጉዳይ ነው፣ የሙስሊሞች ጉዳይ ብቻ አይደለም። የክርስትና ሃይማኖት ተከታይ እምነት ተከታዮች በሙሉ ይህንን አድርሱላቸው ለሃይማኖት አባቶቻችሁ። ይሄ ነገር ሳውዲ ውስጥ የሚሰቃዩት ወንድምና እህቶቻችን ጉዳይ የሁላችንም ጉዳይ ነው፣ የኢትዮጵያኖች ጉዳይ ነው እና ሁላችንም ስለሚመለከት አደራ አደራ ብላችሁ ንገሯቸው። ወይም ከእኛ ጋር መገናኘት የሚፈልጉም ከሆነ አልሐምዱሊላህ ደስ እያለኝ አገኛቸዋለሁ፣ እናቀርባቸዋለን። አብረን መስራት ካለብን አብረን እንሰራለን። ኢንሻአላህ ወንድምና እህቶቻችን ኸይር ነገር ያገኛሉ የሚል ተስፋ አለን እላለሁ። ኢንሻአላህ ዱዓ አድርጉላቸው፣ በዱዓ እንረሳሳ። አላህ ሱብሓነሁ ወተዓላ ይውደዳችሁ። እኔም ከአላህ ሱብሓነሁ ወተዓላ ጎን ሆኜ አጠገብ ሆኜ እንደው ታች ሆኜ ፍቅሬን ገልጽላችኋለሁ። እንግዲህ አንዋር አህመድ ነበርኩኝ። በሚቀጥለው ጊዜ እስከምንገናኝ ድረስ ኢንሻአላህ በዱዓ አትርሱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ ሰነበታለሁ። ሰላም ከዚያ ፍንክችም አልልም የመጣው ቢመጣ ከበጎ አላማዬ